እንግዲህ አሁን ደግሞ ስለ CSS Combinator ሩል እንወያይ። መጀመሪያ ወደ ኢንዴክስ HTML ሄደን የነዚህ የአይዲ እና የክላስ ስሞች እናስተካክላቸው። እኛውን ሴክሽን ፈርስት እንበለው፣ እኛውን ደግሞ አይዲ እንስጠውና ሴክሽን ሰከንድ እንበለው። ከዛ በኋላ ይህንን ሴክሽን ሰከንድ ታይትል እንበለው እና ይህንን ኮፒ አድርገን እዚህ ጋር እንምጣና የመጀመሪያውን ሴክሽን ፈርስት ታይትል እንበለውና ይህንን አይዲ እናንሳው። ከዛ ለፓራግራፋችንም ክላስ እንስጠውና ፓራግራፍ ፓራ አውተር እንበለው። ከዛ እዚህ ጋር መተን ሌላ ሄደር እንጨምር፣ ኤች1 ብለን በአማርኛ ብለን ጥያቄ እንጨምርና እዚህ ጋር አሁንም ክላስ እንበልና ሴክሽን ታይትል እንበለው። እንግዲህ እዚህ ጋር ያው ክላስ መደጋገም በተለያየ ስም መስጠት ስለማያስፈልገን ዝም ብለን አንድ ክላስ እንጠቀም፣ ሴቭ እናድርገው። እንደምናየው እንግዲህ ሴክሽን ውስጥ አንድ አይነት ክላስ ነው የምንወስደው። ክላስ እንግዲህ ደጋግመን መጠቀም እንችላለን። እዚህ ጋር የምንጠቀመው ክላስ ነው። ይህንን ከፓራግራፉ በላይ እናድርገው በዚህ መልክ። ከዛ ስታይል ላይ ሄደን ይህንን እናንሳው፣ አንፈልገውም ለአሁን። ይህንን እንዳለን ቶ እነዚህ ሁለቱን አሁን አንፈልጋቸው። ከዛ ሴቭ እናድርገውና እንየው። እንደምናየው ያለምንም CSS ባዶ የሆነ HTML ፋይል አለን እዚህ እና አሁን ይሄ ሴክሽን ታይትል ክላስ ነው ብለናል እንዳየነው እዚህ። ስለዚህ ይህንን ሁሉም አንድ አይነት ከለር እንዲኖራቸው ይህን ባክግራውንድ ይህንን ወደ ክላስ እንቀይረው። ዳት ብለን ሴክሽን ታይትል እንለዋለን። እንግዲህ እንደምናየው ሁሉም የባክግራውንድ ኢሜጅ አላቸው እና ስለ CSS ኮምቢኔተር ስንወያይ ይህ ማለት ቅድም እንዳየነው ወይም በቅድሙ ቪዲዮአችን ስለ ኢንሄሪተንስ አይተናል። ይህ ማለት የቦዲው የሆነ ፎንት ፋሚሊ ካለው ያንን ፎንት እንዲጠቀም የምናደርገው ያው እንዳልነው እንግዲህ CSS ከላይ ወደ ታች ነው የሚያነበው እና ያ ሩል የCSS ሩል በክላስ በአይዲ ወይም በኢነር ስታይል ኦቨርራይት ካልተደረገ የፋሚሊውን ሩል ይይዛል ማለት ነው። ይህንን ለማረጋገጥ ያው እዚህ መተን ኢንስፔክሽንን ክሊክ ብናደርግ እና ዙም እናርገው። ከዛ በኋላ እዚህ ጋር ወደ ለምሳሌ እኝን ሴክሽን ክሊክ ብናደርግ የሚጠቀመው ፋሚሊ ፎንት ፋሚሊ ከባዲ የመጣው ነው እንዳልነው። ይህ ማለት እዚህ ኮዳችን ጋር ብንሄድና ብናይ ፎንት ፋሚሊ ሩል ያለው ባዲ የሚለው CSS ሩል ላይ ነው። ግን እዚህ ላይ የምናየዋለን እንደምናየው ፓራግራፍ ላይ አለ፣ ሴክሽን ላይ አለ፣ እንዲሁም የመጀመሪያውም ሴክሽን ላይ። ይህ ምንድነው? ኢንሄሪተንስ ነው ብለናል። ግን እኛ አሁን ሀሳባችን ምንድነው? ኮምቢኔተር መጠቀም ነው። ይህ ማለት እንዴት አድርጌ ነው ለምሳሌ እነዚህ በሙሉ እንደምናያቸው ሶስቱም በአንድ አይነት ባክግራውንድ ተሸፍነዋል። ግን እኔ የምፈልገው የመጀመሪያ ሁለቱም ብቻ ከሆነ እንዴት ነው የሚለው ነው። ቅድም እንግዲህ እንዳየነው ያው ክላስና አይዲ ሰተን መቀየር እንችላለን። እሱ አንድ መንገድ ነው። ሌላው መንገድ ደግሞ ሞር የሚሻለው ኮምቢኔተር መጠቀም ነው። ይህን ስንል እዚህ ጋር መተን እንግዲህ እንዳልነው እዚህ ጋር ለእነዚህ ሁለት ሴክሽኖች አይዲ ሰተናቸዋል፣ ክላስ ስም ሰተናል እና ይህ ክላስ ስም እንደምናየው ታይትልን ወስዶ ባክግራውንዱን ይቀይረዋል። እና እኔ አሁን ለእነዚህ ሁለቱ ብቻ ማድረግ ከፈለኩ ቀላሉ መንገድ ምንድን ነው? እዚህ ላይ መተን ያው ሴክሽን ታይትል የሚለውን እንመርጥና ይህንን እናንሳውና ሴክሽን የሚለውን ዝም ብለ ብቻ ሴክሽን ብለን H1 ማለት እንችላለን። እና እንደምናየው የወሰድነው የሴክሽንን ታግ ነው። ከዛ እዛ ሴክሽን ውስጥ H1 ታጎች በሙሉ ይህንን ባክግራውንድ ይጠቀሙ፣ ከዛ ውጭ ሆኑት ግን እንዳይጠቀሙ ማለት ነው። ግን አሁን ከኢንዴክስ ከዚህ ዲቭ ውጭ ወጥቼ ከእንደገና ሌላ ለምሳሌ ሴክሽን ብፈጥር ኮፒ እናርግና እዚህ ጋር መተን ሶስተኛ እናርገው ይህን። ከዛ በኋላ ታይትል ይጠቀማል። አሁንም ይህን ሴቭ ባደርገው ይህ ባክግራውንድ ለዚህ ሴክሽን ይሰጠዋል። ግን እኔ የምፈልገውን እዚህ ዲቭ ውስጥ ብቻ ከሆነ እዚህ ጋር መጥቼ ለዚህ ዲቭ አይዲ መስጠት እችላለሁ። ከዛ ፈርስት ኮንቴነር ብዬ ስም መስጠት እችላለሁ፣ አይዲ ስም። ከዛ እዚህ ጋር መጥቼ ያንን አይዲ ተጠቅሜ እነዚህ ላውናሳቸውና እንግዲህ ይህንን ስታይል ለፈርስት ኮንቴነር ላለው። ከዛ በኋላ ሴክሽን ለሚለው ከዛ ሴክሽን ውስጥ ያሉትን H1ዎች ብቻ
ይህን ባክግራውንድ ስጣቸው። ከዛ ውጪ ምንም እንዳታደርግ ማለት ነው። እንደምናየው የመጀመሪያዎቹ ሁለቱ የሚገኙት እንግዲህ እዚህ ዲቭ ውስጥ ነው ተመርጠዋል። ከዛ በኋላ ይሄ ባክግራውንድ ተሰጥቷቸዋል። ሶስተኛው ግን ከዲቭ ውጪ ስለሆነ ያ ባክግራውንድ አልተሰጠውም። እንዲሁም እዚህ ጋር ለምሳሌ አሁንም ሁሉንም ሴክሽን ታይትል ብዬ ለሁሉም ባክግራውንድ መስጠት ከፈለኩኝ ይህንን እናነሳና ምንድነው የምናደርገው? ዳት ብለን ሴክሽን ታይትል ክላስን የሚወስዱ በሙሉ ይሄ ባክግራውንድ ይኑራችሁ ብለን ህግ እንሰጣለን። እንግዲህ ሁሉም ባክግራውንድ አለው። ግን እኔ የምፈልገው ኤች1 ታጎች ብቻ ከሆኑ እዚህ ጋር ስፔስ እናደርግና ኤች1 እንላለን። ከዛ በኋላ እንደምናየው እንግዲህ ሴክሽን ታይትል ውስጥ ኤች1 የለም። ለዛ ነው። ስለዚህ ያለን አማራጭ ምንድነው? እንመለስና ይህ ሴክሽን ስሙ ነው። ስለዚህ ለእያንዳንዱ ሴክሽን ያው አይዲ መስጠት እንችላለን። ማለት ክላስ ኔም መስጠት እንችላለን። ስለዚህ እዚህ ጋር መጥቼ ክላስ ልና በድጋሚ ታይትል ባክግራውንድ እንለዋለን። ከዛ በኋላ ይህንን ክላስ ለሁሉም ሴክሽኖች እንሰጣለን በዚህ መልክ። ከዛ በኋላ ወደ ስታይል እንመለስና እዚህ ጋር መተን ያው ሴክሽን ታይትል ባክግራውንድ ብለን ኤች1 ብለን መስጠት እንችላለን። እንደምናየው ኤች1 ያላቸውን በሙሉ ታይትል ባክግራውንድ የሚጠቀሙ ከሆነ ባክግራውንዳቸው ቀይ ይሆናል፣ አለበለዚያ አይደለም። እና ይህን ለማረጋገጥ እዚህ ጋር መተን ለምሳሌ ይህንን ፓራግራፍ ሴክሽን ውስጥ እናድርገው። ከዛ በኋላ ይህ ፓራግራፍ ይህንን ክላስ እንስጠው። ከዛ ይህንን ፓራግራፍ እዚህ ውስጥ እንጨምረው። እንደምናየው ሴክሽን ነው፣ የክላስ ታይትል ባክግራውንድ አለው። ግን የሚቀጥለው ቻይልዱ ወይም ውስጡ የሚገኘው ታግ ፓራግራፍ ነው። አሁን ይህንን እዚህ ጋር መጥቼ ኤች1ን አንስቼ ሴቭ ባረግ እንደምናየው ያ ፓራግራፍ ሬድ ሆኗል። ሌሎቹም እንዲሁ ሴክሽን ታይትል ቢጂ የሚለውን ወይም ባክግራውንድ የሚለውን ክላስ የሚጠቀሙ በሙሉ ሬድ ሆኗል። ከዛ ውጭ ያሉት በሙሉ ግን ሬድ አይደሉም። ግን እዚህ ጋር መጥቼ ኤች1 ታግ ያላቸውን ብቻ ብዬ ብጽፍ እንደምናየው ይሄኛው አሁን ባክግራውንዱን ወይም ያንን ሩል አይጠቀምም። እና በዚህ መልክ ይሄኛውን ኮምቢኔተር ተጠቅመን ለተወሰነ ታግ የተወሰነ የሲኤስኤስ ህግ ወይም ሩል መጨመር እንችላለን።